Gawa ke sini fa ba itur dusu si tip channel fa yo jala la kan dusu na ga ke sani ambaye na ga ke gala ta waqa ta wo oi garu nje worri dira yo mi da kanisan dubara bi yaraba mi do isa yo mi bara saka mi guya saka mi kan she kana mu baye na ga disi sere yu tecu akamti namni dubarti ulfa gate bad Sanu makina wajinin bitte makina shi surati akamitin bad. It's so difficult. Ugawa kabayena magadisi. Konkolata wajin bitte toko. Much alle garati batila. Konkolata furati bad. Esa kanijuru le himbektu. Na biya arabati ufanimo mana mi agina dubartiti arshi kuma tokko ibashanin kulkullesu qacaramun hammam hamile na matuka ugawaqa qarshi kuma tokko ibashanin dubartin kuni qarshi kuma tokko ibashanin mana mi dagina dubarto ta wan harge kulkullesu sirresu dan qacaramte mal kafalti mana kirai qarshi kuma tokko ibashanin echuni Imbektusin barakana kesa jirenya kanan. Dubarti garati batu muja. Erebe sima warrit ira garu yuwa gifi ista malta ruga waka. Ere gudi hamma kana. Skanishen hojete bi yara bati ufte hojete minibasi si gargarte bi terra. Kanishen hojisi terra. Kanishen sifana jirat terra. Ambaye kan si go terra. Ati garu kan hundu matti dukkane site balbalatti cufte demtu si milka guwan zinjer akkana gote si milka besma garu afan shera dagge fadda mucayyo cuda afan shera dagayi afan shera sin agesisa salam dinachu guys ochin sollu salam ullu malkam እና ጋይሶች አረብ ሀገር ነበርኩ ዱባይ የህይወቴ ምዕራፍ የጀመረው ኢትዮጵያ ውስጥ ነበረ እና ተጣልቼ ነበረ ከባሌ ጋር አረብ ሀገር የሄድኩት ከዛ እዛ እያለን ታርቀን እያለ በቃ በጣም ያወራኛል አይዞሽ ይለኛል ያጽናናኛል በቃ ህይወቴ ያላንቺ ባዶ ነው ነበር የሚለኝ እዛ ኮንትራቴን ጨርሼ ሁለት አመት ከጨረስኩ በኋላ ወደ ኢትዮጵያ ገባሁ ማለት ነው ከዛ እሱም ስራ ይሰራ ነበር ሼር አድርገን አንድ ሚኒ ባስ ገዛ ስሙ ግን የሆነው በሱ ነው እዛ አዳማ ነበር የምንኖረው ወደ አዲስ አበባ እንግባ ምናምን አለ ከገባን አንድ ወር ከቆየን በኋላ መኪናውን ይዞ እሱም ጠፋ ማለት ነው እና ያው በዛ ላይ ደግሞ ነፍሰ ጡር ነኝ የአራት ወር እርጉዝ ነኝ እና ያው ዙሪያው ገደል ሆኖብኛል ምን ማድረግ እንዳለብኝ አላውቅም በዛ ላይ እንቅርት በሽተኛ ነኝ በጣም አስቸጋሪ ሁኔታ ውስጥ ነኝ ምበላው እስከማጣ ድረስ ነበረ ምራቦ አሁን ፈጣሪ ይመስገን ቢያንስ ሰው ቤት ተቀጥሬ እየሰራሁ ነው ፀጉር ቤት በጽዳትነት ማለት ነው እና ፕሊስ እባካችሁ የኢትዮጵያ ወንዶችን እንዳታምኑ እኔ የተጎዳሁት ይበቃል በቃ ፍቅር ብዬ እና ፕሪስ የኢትዮጵያ ወንዶችን በብዙ እንዳታሙ ሁሉም አይደለም ግን በቃ እንዲህ የለፋበትን አረብ ቤት የለፋስበት ብርሽን አምተሻ ተረክበሽ አንቺ ምትበዩ እስከ ማጣት እስከ መደርሺ ከባድ ነው እኔ አሁን አልቅሼ ስለወጣልኝ ነው ማላለቅሰው እና በቃ ቆስ እያሉ ምንም ማድረግ ቤት ክራይም ከፍለው ራሱ አጥቼ ነው የተቀጠርኩት 1500 ነው አንድ ሺህ ብር ኬት አምጥቼ እንደምከፍል አላውቅም ግን ፈጣሪ ያው ጥሎ አይጥልም ሰው አለ
እና እባካችሁ ተጠንቀቁ። እኔ ከመጣ አምስት ወሬ ነው፣ ግን ምንም የለኝም። ምንም ባዶ ኪስ ነኝ። እና እንደኔ እንዳትሆኑ እባካችሁ አደራችሁ። ሶሪ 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 ዋን ገራ ነው መኛት ጋ ዋቅ ባዬ ነው መገድስ ስት እየችሁ ከነጋ ኢረፋን ጅራ ደቹን ረኪሳ ኢረፋን ጅራ ደ ረኪሳ ነን ሄሩማ ረኪሳ ኢኔሩሙ ረኪሳ ማይቱሲ ማልጀቱሲ አባ መና ቀበጀቲ ወር አፋን ኦሮሞቲ ጀቹ ከናንዱ አባ መና ቀብዲ አባ መና ሽፋና ወለልቴ በየ ዱባይ ደምት ወለልቴ ደምቴ ዱባይ ንደምቴ እርገ ዱባይ ደምቴ አራረምቴ ይልብላን ማሊ ማሊን አራረምቴ ያው ጋጋሪ ኢሮ ሐሳን ኢሮን ሁንዲሳኒ ዩ ጋሪ ዩ አፋኒ ሐሳኒ ተራራምቴ ኮንትራተ ኮፊቴን ኡፌት ኮንትራተ ኢሮ ፍቴ ዱፍት ኢኒሌ ሆጂ ቀባ ሆጂኒ ሆጀተይት ወልቲ ሼር ጎዳኒ ማለቆልቲ ፊዳኒ ሚኒባሲ ቢነ ሚኒባሲን ቢተም ሱንገሩ መቃሳቲኒ መቃሳቲን ጀቴ አዳማ ጅራነ ቱረጀቲ አዳማ ደገረ ፍንፍኔ ገለ ጀደ ገረ ፍንፍኔ የሮገሉ ፍንፍኔ ገለ እኒ ማኪና ምን ባሲ ሰንፍራቴ እንበዲ እሰከዴ ምን ቢክቱ ሰናን አን ውፈደ ጀቲ ኤርገም ቢየ ካነ ዱፌ ጀሸን ጀቲ ኤርገ ኢትዮጵያ ዱፍቴ ጀሸን አካውንቲንግ ጎዱ ባደ ጀቲ ማንቀቡ መነክራይ ዋኒን ከፈሉን ቀቡ ዶቀ ጨረምቴ ማና ቁልቁሌሱ ደማነሚ ደግና ከሰ ዋነርገ ፎጣሚ ቁልቁሌሱ እንጅረምቲ ኢሰቀርሽ ኩመንቶ ኮዲ በሸኒን ቀጨረሜት ማኛቲ የማሃገቡታ ኦተማምቤለውቲ ቀርሽ ኩመንቶ ኮዲ በሸ ማነክራይ እንጅራ ማኛቲ ሰናን ኡልፈዳ ቶኩ ሰናን ሞ አልጀዳም ጎይተር ኩባሳስ ነማ አፋኖር ሞዳን ማልጀዳም ሁጩ በጀዳማ ተንኩ ሰደጀት ባይ ኡልፋታ ዱጋዋቀ ኢሮኒ ገሩ መሐማ ዮሚቲ ነማሚ ዱጋዋቀ ዮያደ በረዱር ኢረቱ ዱበርቲ ዳያደ ኢረቱ ኩኑምሴ ስፔሻሊ ሞ ገራቲ ባቴና በቃ እሼ መንግስቲ ዳ በቃ መንግስቲ ታቴ ጅራቹ ቀብዲ ማለ ዋን ደኩ ኢረቲ ነው ጀተሙ አካ አርቱን ጎዱ ዋን ሁንዱማን ጎዳ ዋን በርባ ዱንጎዳ ስሪት ኤገቹ ዱበርቲ የሮ ገራቲ ባቱ ገሮ ዱበርቲ ኡልፋታ ተከና ሰኑ ሐለ ከና ኡፍቴ በያረባቲ ኡፍቴ አመገዲ ዴብቴ ቀርሽ ኩመተ ቆብ ኢበሸን ሚያቾቹ ሸዳፉ ሐሚለንጂ ባየ ጡቀሞቹ ረዱ ጋዋቃ ነምኒ ከናን ዱረ ስሪቲ ሚንዳ ሚያቻ ቱረ ገዲዮ ዴቢ ባየ ነምት ደጋ ነምኒ የሮ ሰገኑ እት ደጋ ሙጫ ገራቲ ባቴሮ አከስተው እት ደጋ ዱጋዋቃ ሂምቤከም ፉልሺ ነማሚ ደብ ፉላል አልተበክታ ይሮቶ ኮቶ ኮጆቹ ግታይ ፉልሺለ ማዲያት ማዲያ ማለቶ ቶ ኮቶ ኮ ቀበይቹ አከከሲሺ ጉባቴ ፉለሺ ረቲ በይራ አከከሲሺ ባየሚ ደብ ፉለሺ ራምበይራ ወይ ኦበለቲ ዲያ አይዞሽጋ ማልጎ ዱሬ ዋቀዮ ሞን ኢንፎርማታ ቀብስ ያፍሩ ነማ ቀባኒ ኩማት ጀቴ ነማና ቀበ ጀቴ ኢጋ ነማሲ ካሱ ወይ ነማሲ ደገር ወይ ሲ ፋበር ባዱ ባን ሲ ያ ኬኑ ኦጂ ጋ ነቁልቁልሱ ካናለ አመይሮ ሙራሳት ጀቲ ማሌ ኢሮ ደደብ ተጀቹ እንደነሱ ኢሮ ሰናቲ ሞ ማለቁ መሐማናለ አርገቹን ኢትልፋተ ጀቹ ኢሮ ከነቲ ፍርሌሮ ባይነ ማምቤ ኩማቲን ሌሮ ከነቲነ ማምቤ ካንጀቹ ሐለ ከነከ ሰቲሮ ኢርሲዮ ካንጃለሌ ነማሚዱ ማቲን ሲት ደበለኒ ነማሚዱ አማሊሳኒ አከነጀቹ ቢይገኛ አመለከነ ዮ ጃለሌን ሲገቴ ኢርሲ ሲገቴ ወርስ ኢንአሩ ዋንቴ ሳኒስ ባይናን ጀቹ ማማይሲ እና ባይነ መገዲሲ ሲት ጀቹ ደበቃ ባይን ገዲ ፍዱጋ ዋቀ ካና ኢረ አማኒና አጋ ቦለቲን ሁን ኢረ አማኒና አይት ኢርጋሽ ኢረ ሁንደስ ምዲ ኢረ ገሩን አማኒና አይት ዱጉማ ኢረ ሁንደስ ምቲ ገሩ ኢረ አማኑ አማቶ ማኪና ሰናሌ መቃሳኒ ለማኒን ተይ ማጎቹ እንደንደው ማ ፉ ኤኤስዩ ጌሱ እንደንደው በርባች ፈቴ ቀብሲ ፈቹ ደንዴሲ ታልጋሳቲኒ ታልጋዮ እት ጅጅሬ ደመሌ ረኮኒ
ግሩ አመ ማኪና መቃሳት ይዋንተ ዋንጋ ፈቱ ሲንቀፍቱ ዮ ዋቀሶ ዳቴ ዴቤ ዱፌሽ ይገርጋሬ መልቹ አም ሶሪ